ጋይሶች እንዴት ናችሁ? የጌም ስቶር ቻናላችን ነው። ጌሞች ብቻ ነው የምንለቅበት። ያው እንደምታውቁ ቻናላችን ላይ ያው ጌሞችን ነው የምንለቀው ማለት ነው። እና ሰብስክራይብ ያደርጋችሁ ብንጀምር ደስ ይለኛል። ከሰብስክራይብ እንጀምር። ከዜሮ ተነስተን እያደግን ነው ያለ ነው ጋይሶች። አሁን አዲስ ሰብስክራይብ ላይ ደርሰናል። አሁን ሼር በማድረግ ነው ታጥቶ በጣም ሼር ሰብስክራይብ ያደርጋችሁ ጋይሶች። እና ደግሞ ፐብጂ ባይትል ግራውንድ ነው የምንጮተው ዛሬ ጋይሶች። ያው ባይትል ግራውንድ የምትጮቱ ሰዎች በፒኤስ ምናምን ብቻ ባይትል ግራውንድ የምትጫወቱ ሰዎች ካላችሁ ስማችሁን ማለት አይዲያችሁ ኦንላይን የምትጮቱበትን ሰብ ከኮመንት ስራ አስቀምጡልኝ። ኮመንት ካ ማለት ነው ጋይሶች። እና ጋይሶች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ገና ተገናኘ መሰለኝ አይደለ ጋይስ? በድምጽ ተገናኝተናል። ቀስ ያን ደግሞ በፌስካም እንገናኛለን ጋይሶች። ይ እኔ በልጣችኋለሁ። ሌብል ባካች ከነዚካ ነበር የገባሁት ላስቲች ስቲ ምናለን ማንም የለም ጋይስ። ስቲዚችስ ሁሉም ላይ ማችን ግን አይነት እንጀምር መሰለኝ ጋይ ሚገባ ሴድ ነው ስታርትን በሎ ጋይ። በነገራችን ላይ ጋይሶች ከብጂ ባይትል ግራውንድ በጣም ደስ የሚለው ነገሮች ስትጫወቱ በፒኤስ የምትጮት ሰዎች ካላችሁ ግራፊክሱ በጣም አለ አሪፍ፣ በቃ ተመጣጣኝ ግራፊክስ፣ ጫደት ያለ ግራፊክስ ነው ያለ እና መጮት የሚፈልጉ ሰዎች ከኔ ኮኔክት ማድረግ የምፈልጉ ሰዎች ካላችሁ አብረን እንድንለቅ የምፈልጉ ሰዎች ካላችሁ ያው ኮመንት ስር ማስቀመጥ ትችላላችሁ። ማን ነው ጋይሶች? እዚ ሰብስክራይብ ያደርጋችሁ ላይክ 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 ረጋይስ አቴ አዴ ጋይስ ምድኔ ምን ይህን ማለት አ አደበስ ነው ጥራሽ ደሞ አራሽ ፉት ያያል ማለት ነው። እዚህ ትለሽ ሙድ ሊያዝባት ጋይስ ሳይ ታጣጣ አደሊ መተን ያስተር ፍቴል ይሄን ለጣጣ ጋይሶች ይሄ ይሳለ ለኔ ደረስ ጋይስ ሴትዮን የሚደፋት ዶም ልጃትባት ማለት እዚህ ትባታለች። ልጃትባት አይ ኪል ዩ ኦኬ። አዴ ተጣጠፈኝ ራሴ ሰውዬ። ናስቲያት ለጣጥፍ ካላችሁ ማን ነው ጋይሶች? ጀመረ ጋይስ። ኦ ወት ሲየን ነው የምንወርደው ጋይሶች። አሮፒ ለመጣ ያለ ማን ነው? ሴት ጃጃል ማን ነው ጋይሶች? እና ጋይስ ከዚህ በፊት ያው እንትን አልጠቀም ነበር፣ ማይክ አልጠቀም ኖርማል ጠየው የምጮቶ ጋይሶች፣ እሱን ታውቃላችሁ። ሁሌ እንደዛ ነበር የምጮቶ። ያው ከዚህ በኋላ ግን ምናልባት አንዳንዴ ካልተመቸኝ ምናምን
ካልተመቸኝ ምናምን አንዳንዴ ላይ ለድንገት ሳይመቸኝ ሲቀር ነው ላልገባ የምችለው ያለ ማይክ ማለት ነው። ገርሱ እንደምትት በየሳምንቱ ቪዲዮ አፕሎድ እያደረኩላችሁ ነው። ላይቭ እየለቀቅን ነው እንደ ጉድ። ሳልፈልግ ነው የዘረጋሁት። ግን ጋይ ሲመስጣል በቃ ከብጂ እኔ ልንገራችሁ እናንተ ከምናልባት አሁን ቪዲዮውን ስለቀው እንዳለ አሁን ምናልባት እንትኑ አስጠልተው ነው ሊመጣላችሁ ይችላል። ያው ጥራቱ ምክንያቱም ምናልባት ከኔትወርክ ወይ ደግሞ ከኔ አቀራረጹ ምናምን ሊሆን ይችላል እንጂ ማን ስትጫወቱት አሁን ይጩትኩት ራሱ ማን ነው በቃ ምስጥ አድርጎኛል ከምር። በጣም የሆነ ግራፊክሱ ያስብላል ማን ነው ጋይስ። ያ ኮኔክሽን ይመልሰኛል ማን ነው። ምንድን እስኪ ያለው እስቲ እኔ ድሩን መች ፈለኩ እስቲ ድሩን እንልቀቀሽ መች ነው ታዲያ? ማርያምን እና ጥሩ ነው። ልክ እንደ ህጻኖቹ አጣፍጠው አልሰሩትም ማለት ነው አይታል። ልክ እንደ ህጻናቶቹ አጣፍጠው አልሰሩትም። ወይ ደግሞ አንድ ነገር ልንገር ቅር ካላለ አሰራርህም ሊሆን ይችላል። እንደ ጋይስ ሽግር ልቀይር የሽጉጥ አይሞደኝ ችላት ወጥ ይሄ ከድምፁ ማን በቃ ኃይለኛ ዳሜጅ እንዳለ ያስታውቃል። አሁን ጋይስ ዳሜጅ አይደለም እናረጋው ዳሜጅ ነው እናረጋው። ዲዮ ሰዎች እስቲ ሰብስክራይብ ያደርጋችሁ። አረ አንተ አሁን እያየኝ ያለው ሰውዬ ማን አሁን እያየሁ ነው እኔ ቪዲዮ እየሰሩ አንተን እያየሁ ነው እና ሰብስክራይብ አድርገኝ ቶሎ ነው። ምንድን ነው ይሄ ጋይስ? ስኮፕ እና ጋይስ አላዚ ሽጉጥ ነው ማለት ነው። ሽጉጥ ቀይረን እንሞክረው። ያገኘሁት ስኮፕ እኮ ጋይሶች የስምንት እንትን ነው ያለው ጋይስ። እስቲ ጋይስ አንሞክረው። ጋይስ ለሁለቱም ስኮፕ አልተፈቀደም። እየዘነበ ነው ጋይስ። ያው ላይክ ምንም አንዝ ነው። ሻን ስኮፕ መቀበል የሚችል ጋር ምንድን ነው በእናታችሁ የሚለው ጋይሶች ይዞ ዞዜ ምን አለ እያልኩትን ሽጉጥ ይዤ ልሂድ። በቃ ጋይስ
ግን ይመስለኛል ግን ስምንት ፍሬ እንትን ያ ስምንት ኤክስ ፕላስ ኤት የሚለው ካያችሁት ያሆነ እንትን ስኮፕ ካያችሁት ይመስለኛል የሚፈልገው ረዥም ርቀት መሄድ የሚችል ሽጉጥ ነው መሰለኝ የፈለገው። እነዚህ ደግሞ ኤኬ ስለሆኑ ትር ይላሉ እንጂ ይህን የስምንት ስኮፕ ርቀት ያህል የሚሄዱ አይመስለኝም ጋይስ። በዛ ይመስለኛል እስቲ በዚህ ደግሞ እንሞክረው ጋይስ። አይ ማን ነው ጋይስ ይሰራል ይሰራል ማን ነው ጋይስ ድሮኗን አልፈልጋትም ስለጣለች ወጥ ግደሉ ብናት ግደሉ ይሽ የሞተ ይህ መግደል ያቅታል እኔ ስላላየሁት ነው እንጂ ምንድን ነው እናንት ብለው ይላላ ሽታው ግን መጥቶላል አይተዋለ ሽታው ግን መጥቶላል